ሰላም ጤና ይስጥልን የተወደዳችሁ የምርteyta ቤተሰቦች እንዴት ናችሁ? ዛሬ ደግሞ እጅግ በጣም ወሳኝ አፕሊኬሽን ይዤላችሁ መጥቻለሁ። አፕሊኬሽናችን ምንድነው? ባትሪ ሴቭ የሚያደርግ አፕሊኬሽን ነው። ባትሪ እንዴት ሴቭ ያደርጋል? በጣም ገራሚ አፕሊኬሽን ነው። አሁን ቻርጅ አድርገነው ከአንድ ሰዓት በኋላ እያለቀብን ለተቸገርን ሰዎች እጅግ በጣም መፍትሔ የሆነ አፕሊኬሽን ነው። እሱን አሳያችኋለሁ። ከዚያ በፊት ግን ለቻናላችን አዲስ ለሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰቡን ተቀላቀሉ። ሰብስክራይብ በማድረግ ቤተሰቡን ከተቀላቀላችሁ በኋላ የደወል ምልክቷን ኦን በማድረግ በተለያየ ጊዜ የሚለቃቸው ቪዲዮዎች ወደ እናንተ ቀጥታ እንዲመጡ ማድረግ ትችላላችሁ። እሺ ሰብስክራይብ በማድረግ ቤተሰቡን ተቀላቀሉ። እስካሁን እንግዲህ እዚህ ጋር እንደምትመለከቷቸው በማህበራዊ በፖለቲካዊ በሁሉም ዘርፍ አለንበት። ሰብስክራይብ በማድረግ ብቻ ቤተሰቡን ተቀላቀሉ። እሺ ወደ ዛሬው ፕሮግራማችን ስናልፍ አፕሊኬሽናችንን የምናገኘው ፕሌይ ስቶር ውስጥ ነው። ፕሌይ ስቶር ውስጥ ገብተን ባትሪ ላይፍ ብለን ሰርች እናደርጋለን። እሺ ፕሌይ ስቶር ላይ ሰርች ስታደርጉት አልመጣልንም ለምትሉ ሰዎች ኮሜንት ላይ ሊንኩን የማስቀምጥላችሁ ይሆናል። ሊንኩን ተጭናችሁ ዳውንሎድ ማድረግ ትችላላችሁ። እሺ አፕሊኬሽናችን ይኸው ሁለተኛው ነው። ካስፐርኪ ባትሪ ላይፍ ይባላል። በጣም ወሳኝ አፕሊኬሽን በትክክል ይሰራል። እዚህ ጋር እንደምትመለከቱት 4.6 ኮከብ ተሰጥቶታል። 5 ሚሊዮን ሰው ዳውንሎድ አድርጎ እየተጠቀመበት ይገኛል። እጅግ ወሳኝ አፕሊኬሽን ነው። ኮሜንት ላይ ማንበብ ትችላላችሁ። ጥሩ ኮሜንቶች ተሰጥተውታል ስለ አፕሊኬሽኑ ማለት ነው። አፓችን ካስፐርኪ ባትሪ ላይፍ ይባላል። ይሄኛውን ዳውንሎድ ካደረግነው በኋላ እዚህ ጋር ኢንስቶል ታደርጉትና አሁን ደግሞ ወጠን እንዴት እንደሚሰራ አሳያችኋለሁ። እኔ ኦሬዲ ኢንስቶል አድርጌዋለሁ። እሺ አሁን ደግሞ እንዴት እንደሚሰራ እኔ ይኸው እዚህ ጋር ባትሪ ላይፍ ምትለዋ ይኸው መጣለች። ይኸው ለመጀመሪያ ጊዜ ስትመጡ አንዳንድ ኖቲፊኬሽኖች ይመጣሉ። እነሱ ኔክስት በማለት ታልፏቸዋላችሁ። እሺ አሁን እኔ እየተጠቀምኩበት ስለነበረ 2 ሰዓት ከ30 ደቂቃ ድረስ ሴቭ እያደረገልኝ ነበር ማለት ነው። አሁን እንዴት እንደሚሰራ ለእናንተ ላሳያችሁ። እሺ እዚህ ጋር ከታች የምትመለከቷቸው 3 አፕሊኬሽኖች አመጣቸዋል። ዜንደር፣ ቪድ ኮምፓክት እና ዩቲዩብ ብሎ አመጣቸዋል። እነዚህን ማገድ ማለት ነው። ማንፈልጋቸውን ማንጠቀምባቸውን ውስጥ ለውስጥ ባትሪ እንዳይበሉ ማገድ እንችላለን። በዚህ በማገድ እንዳይሰሩ ማድረግ ማለት ነው። ይኸው ስቶፕ ስላቸው እነዚህ 3ቱን እዚህ ጋር አመጣቸዋል። አሁን ስቶፕ እያደረጋቸው ነው ማለት ነው። ይኸው እዚህ ጋር ስቶፕ እያደረገን አሁን እንዳይበሉ በመገደብ እኔ የሚጠቀምባቸውን ብቻ ባትሪ እንዲጠቀሙ በማድረግ መገደብ እችላለሁ ማለት ነው። ይሄው እንግዲህ ሁለቱን ስቶፕ አድርጓቸዋል። ይሄኛው ግን ውስጥ ለውስጥ እየሰራ ስለሆነ አሁን ስቶፕ ማድረግ አይቻልም ይላል። ይሄው እዚህ ጋር እንግዲህ ዜደር 10% እየተጠቀመ ነው እያለኝ ነው። እሱን ስቶፕ አድርግና አሁን እንግዲህ እነዚያ ቅድም ስቶፕ ያደረኳቸው አፕሊኬሽኖች 2 ሰዓት ከ30 ደቂቃ ስቶፕ አድርጋቸዋለሁ። ስለዚህ 2 ሰዓት ከ30 ደቂቃ ድረስ አይሰሩም ማለት ነው። የሚሰራ እኔ የፈቀድኩት ብቻ ነው። ከዚያ በፊት ግን አክሴምብሊቲ ላይ ገብተን ኦን ማድረግ አለብን። አፕሊኬሽኑ እንዲሰራ ኦን የታችው ካስፐርኪ ባትሪ ላይፍ እንትሯን እኔ ኦን አድርጋታለሁ። እዚህ ላይ ኦን ማድረግ አለባችሁ። ኦን ካላረጋችሁት አይሰራም ማለት ነው። እዚህ ጋር እንዲሰራ መፍቀድ ማለት ነው። አሴምብሊቲ ውስጥ ገብተን እንዲሰራ እንፈቅድለታለን። እሺ አሁን በትክክል እየሰራ ነው። እንመለስና አይው እንግዲህ እዚህ ጋር ዜንደር የምትለዋን አሁን ላስቆማል። ስቶፕ ስላት ይው ዜንደርንም እንደ ቅድሙ እዚህ ጋር መጣታል። እሺ ዋን አፕ ስቶፕ ብሏል። አሁን ለ2 ሰዓት እስከ 30 ደቂቃ ድረስ ባትሪ ኦፕቲማይዜሽን እየሰራ ነው ማለት ነው። ስለዚህ እነዚህ ያስቆምኳቸው አፕሊኬሽኖች ባትሪ አይጠቀሙም ማለት ነው። ምንም አይነት ባትሪ ካልተጠቀሙ ከገደብናቸው ባትሪያችን አያልቅም ማለት ነው። እጅግ በጣም መፍትሔ ነው። ይሄን ተጠቀሙ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።